ሰላም ውድ የዘውትር ቤተሰቦች ባለፈው ፕሮግራማችን መጽሐፈ ጨዋታ ስጋዊ ወመንፈሳዊ የተሰኘውን የአለቃ ዘነብ መጽሐፍ ማቅረብ መጀመራችን ይታወቃል። በተከታታይ በቀረቡት ክፍሎች መጽሐፈ ጨዋታ ስጋዊን አንስተናል። ለዛሬ ደግሞ መጽሐፈ ጨዋታ መንፈሳዊን እናነሳለን። መጽሐፈ ጨዋታ መንፈሳዊ ክፍል 1 ቅቤ ለመጽሐፍ ዘመዱ አይደለም፣ መጽሐፍ ግን ለሰው ቅቤ ነው። አትክልት ሆኖ ካላፈራው ሰው ሆኖ እግዚአብሔርን ካልፈራ መቆረጥ አይቀርለትም። ቆጥቋችና አራሚ የሌለው አትክልት አይረባም። ንጉስና መምህር የሌላት ሀገር እንደዚህ ናት። ኃጢአት ስትሰራ ደስ ይላታል፣ ኋላ ግን ፍሬ ስታፈራ ፍሬዋ ሬት ይሆናል። ከረጢት መስፋቱ የወርቅ መያዣ ነው። የሰው ልብ መፈጠሩ ክፉና በጎ ለማወቅ ነው። የጃርት ልብሱ አሾህ ነው፣ የዲያብሎስም ልቡ ክፋት ነው። ሽንኩርትና ድንች ፍሬያቸው በስራቸው እንደሆነ፣ ጻድቃንም ስራቸው ለማፍራት የአምላካቸውን ነገር በልባቸው ይተክላሉ። በገና ሆዱ አንድ ሆኖ ለወፍራምና ለቀጭኑም እንደ ጠባያቸው እንደሚጮህ፣ እግዚአብሔርም አንድ ሲሆን ለፍጥረቱ ሁሉ እንደ ጸባይ እንደ ጸባዩ ይሰጠዋል። የተምር ፍሬ እንዲጣፍጥ የጻድቃንም ሥራ እንደዚያ ነው። ቅል በዝናብ ይበቅላል፣ ሸክላም በውሃ ይሰራል፣ ኋላ ግን ሁለቱም ለውሃ ማደሪያ ይሆናሉና። ሰውንም እግዚአብሔር ከፈጠረው በኋላ መልካም ሰው የሆነ እንደሆን ማደሪያው ያደርገዋል። መሳል መልካም ነው፣ ብረትን ይስለዋልና፣ መጽሐፍም መልካም ነው፣ ልብን ያበረዋልና። እግዚአብሔር እጅግ አረጀ፣ ዘመኑን የሚያውቀው ታጣ። መጽሐፍ መነጽር ነው፣ ለሚመለከተው ሰው ከሩቅ ያሳያልና። ሰነፍ ሰው በሰው ይታመናል፣ ኋላም ተመልሶ ጠላት ይሆነዋልና፣ ምንም አያገኝም። እግዚአብሔርን ግን ተስፋ የሚያደርግ ሁሉን ያገኛል። በጥቂት ደመና የደጋ መሬት በረዶ እንደሚያፈላ፣ እግዚአብሔርንም በማይፈራ ሰው መከራ በድንገት ይደርስበታል። ነብር ፍየልን፣ ተኩላ በግን፣ ጅብ አህያን፣ ሞጫጭላ ወይም ምጥማት ዶሮን እንደሚፈልጉ፣ ዲያብሎስም የአዳም ልጆችን እንደዚያ ይፈልጋቸዋል። የወጥ ማጣፈጫው ምንድነው? ጨውና ቅቤ። የሰው ማጣፈጫ ሃይማኖትና ምግባር ነው። የእግዚአብሔርን ትእዛዝ ከማፍረስ ሬት መብላት ይሻላል። ምን ነው ቢሉ በውሃና በማር ይሟሸሻልና። እግዚአብሔርን ትእዛዝ ግን ያፈረሰ ዘላለም እንደመረረው ይኖራል። እግዚአብሔር አብ ጣት ነው። እግዚአብሔር ወልድ ብዕር ነው። እግዚአብሔር መንፈስ ቅዱስ ቀለም ነው። ሰማይና ምድር ወረቀት ናቸው። ፊደሉ ጥረት ነው። እግዚአብሔር አብም በቃሉ ሰማይና ምድርን ፈጠረ፣ ያለባቸውም ፍጥረት ሁሉ ፈጠረ፣ መንፈሱም አጸናቸው። የወጥ ማጣፈጫው ምንድነው? ጨውና ቅቤም ነው። የሰውም ማጣፈጫው ሃይማኖትና ፍቅር ነው። ሃይማኖት ያለው ሰው ሁሉን ያዛል። ኤልያስ ሰማይን 3 ዓመት ከስድስት ወር ዘጋ፣ ዝናብም አልዘነበም። ቀለም በቀንድ ወይም በብልቃጥ ሳለ ጨለማ ነው፣ በተጻፈ ጊዜ ግን ብርሃን ነው። ቀለም በቀንድ ሳለ ድዳ ነው፣ በተጻፈ ጊዜ ግን ምላሰኛ ነው። ቀለም በቀንድ ሳለ ጭምት ነው፣ በተጻፈ ጊዜ ግን እንደሰከረ ነው። ሁሉንም ይለፈልፋል። የንጉስም ልጅ እንደዚህ ነው። የዚህን ዓለም ስሩን አገኛለሁ ብዬ ቆፈርኩት፣ ጽኑም ድንጋይ ሆነብኝ። ድጅኖ ሐሳቤም ሁሉ አለቀ፣ እንዲያውም ባየው ባስተውለው ስሩ እግዚአብሔር ነው። ጨረቃ አንድ ጊዜ እንድትጎድል አንድ ጊዜ እንድትሞላ፣ የዚህም ዓለም ንብረት እንደዚሁ ነው።
ፀሐይ ሙሉ እንደሆነች ብርሃኗም ሙቀቷም የወዲያው ዓለም እንደዚሁ ነው። የሰው ልቡ ፊደል ነው። ያሰበውንና የተናገረውን የሰማውንም ለቅሞ ያኖራልና። እሳት ንጉስ ነው። ጢስ ጭፍራ ነው። እሳት ንጉስ ቢያቃጥል ጢስ ጭፍራ ያፍናል። ከቡላድና ከድኝ ከእንጨትም እሳት ወጥቶ እንዲቃጠል ጻድቃንም ቢቆጡ እሳት ይዘንባል። ሙሽራም በጫጉላዋ ውስጥ እንደምታምር ደስ እንደምታሰኝ ጻድቃንም በመንግስተ ሰማያት እንደዛ ናቸው። ቡላድ እርስ በርሱ ሲጋጥ እሳት የሚፈጥር የድንጋይ፣ ድኝ ደግሞ ቀለሙ ቢጫ የሆነ የማዕድን አይነት ነው። ጸሐፊ ሰው የማትረባውንና የማጠቅመውን ደብዳቤ ጠቅሎ ከእሳት እንደሚጥል እግዚአብሔርም ይህን ዓለም ሲያሳልፍ እንደዚያ ነው። በኖህ ጊዜ ነበሩ፣ ስለ ዝሙት አልተወደዱም፣ ውሃ ሆነው ቀሩ እንጂ። በሰዶም ዝሙት ግን የሎጥ ሚስት ጨው ሆና ቀረች። ፀሐይ ለኢያሱ ስለምን ቆመችለት? መድኃኒቱ ኢየሱስን መስሏት ይሆን? ኢየሱስ መድኃኒቱ ሰውም አይገድል ያድናል እንጂ። መድፍ ሸክሙ የከበደ ነው፣ ነገር ግን በመንኮራኩር ይሄዳል። ሰልፍም ለጊዜው የሚያስፈራ ግሩም ጭንቅ ነው። ማሸነፍ ግን በሀብት ነው እንጂ በጉልበት አይደለም። በለዓም እስራኤልን ለመርገም ለምን ይሄዳል? ምርቃትን ያዕቆብ ሰርቆ እንዳመጣት አያውቅምን? አህያይቱ እንኳን ከለከለችው። ለካ በጊዜው መስረቅ መልካም ነው። ኮከብ ከያዕቆብ ሲወጣ አየሁ ይላል። ያዕቆብን ሰማይ ማድረጉ ነውን? ባላክስ በጉን ለምን በየተራ ይፈጃል? ያዕቆብ እንደሆነ የበግ ለምድ ለብሶ ቀስ ብሎ ገብቶ ከኤሳው የነጠቃት ምርቃት ናት። እንግዲያውስ ፈጣሪውን ሌሊት ሁለት ጊዜ ታግሎ የጣለ አይደለምን? ፈጣሪውን ያሸነፈው እኔ እችላለሁ ብሎ ነውን? ደግሞስ ያማቱን በጎች እንጨት አዥጉርጉሮ እያሳየ ገና በማኅፀን ሳሉ ዥጉርጉር እያደረገ ለቅሞ የወሰደበት እርሱ አይደለምን? ወንድሙንስ ገና በማኅፀን ሳለ ያሰነካከለ እርሱ አይደለምን? ባላቅ ሆይ ተው፣ ይህ ሰው ረቂቅ ደጀን ይኖረዋል። ሊያስ ከራሄል ጋር ምን ያጣላታል? ወይስ እንደ ሎጥ ሚስት ጨው መሆን ይፈልጋታልን? ስለ ዝሙት ይልቅ ለልጇ እንኮይ መግዛት ይሻላታል። ሎጥ ልጆቹን የረገማቸው እንደ እናታቸው ጨው ይሁኑ ብሎ ነው። ውድ የፕሮግራማችን ተከታታዮች፣ መጽሐፈ ጨዋታ ስጋዊ ወመንፈሳዊ በዘነብ ኢትዮጵያዊ እንግዲህ ይሄንን ይመስላል። መጽሐፈ ጨዋታ ወንጌላዊ የሚል ተጨማሪ በውስጡ አለ። እሱን በቀጣይ ክፍል ይዘንላችሁ መንቀርብ ይሆናል። ለዛሬው እዚህ ጋር ይብቃን። ሼር፣ ላይክ፣ ሰብስክራይብ ማድረገውን አይርሱ። እንዲሁም አስተያየት መስጫው ላይ አስተያየት ይስጡ። እናመሰግናለን። ዘውድ ቲዩቦች ነን።